እሁድ ሚያዝያ 10 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ ሚያዝያ 12 ሙሉ ቀን በፎቶ በዶክመንት እንዲሁም በቪዛ በፓስፖርት ይጸለያል። በዚህ ዕለት ለታመሙ ባጋንት ስራት ለተሰሩ ጥያቄ ላለባቸው ሁሉ የሚጸለይበት እግዚአብሔር ከሰማይ በባህሪ አልፎ ታምራትን የሚያደርግበት ድንቅ ዕለት ነው። መንፈሳዊው ዓለም በህይወታችሁ ወይም በመትኖሩበት ጋዳዊ ወይም ፍጥረታ ዓለም ውስጥ ባለ በማንኛውም ነገር መገናኘት ይችላል። ለዚህ ነው የሰዎች ፎቶ ተሰርቆ የሆነ ጠንቋይ ቤት ከሄደ ጠንቋዩ point of connection ወይም ሰውየውን የሚያገኝበት አንድ ቁስ ነገር አግኝቷል ማለት ነው። ምንም እንኳን ሰይጣን ወይም የጨለመው ዓለም እንደዚህ አይነት connection ወይም እንደዚህ አይነት ግንኙነት ፈልጎ ይስራ እንጂ የኮረጀው ከብርሃኑ ዓለም ነው። በእናንተ ስም ላይ፣ በእናንተ ፎቶ ላይ፣ በእናንተ ንግድ ላይ፣ በእናንተ ቤተሰብ ላይ፣ በደማችሁ ሰይጣን የሆነ መንገድ አግኝቶ የተገናኘው የጨለማን ስራ ለማጠናቀቅ በእናንተ ላይ የተገናኘ መስመር የእግዚአብሔር ክብር ሲገለጥ እንጨት እንደሚደርቅ ዛሬ ይደርቃል። አሜን። የናንተ ፎቶ፣ የናንተ ልብስ፣ የቤታችሁ አፈር፣ የደጃችሁ ወይም አካባቢያችሁ ላይ ያለ ማንኛውም ሰይጣን ለመጠቀም እጆቹ ላይ ያስቀመጣቸው መዋርተኛ ቤት ያሉ፣ ደጋሚ ቤት ያሉ ፎቶግራፎች፣ ይዛችሁ የመጣችሁት ስሞች በጌታ በኢየሱስ ክርስቶስም አሁን እዚህ እሳት ስጠራ እግዚአብሔር መብረቅ ይልክባቸዋል። ዛሬ ድግምት እንቅላት ላይ የተቀመጠ፣ በልብስ የተሰራ፣ በጸጉር ላይ የተቀመጠ፣ በጥፍር ቀለም ላይ ያለ፣ በገንዘብ ላይ የተደገመ፣ በስም ላይ የተደገመ ነውና የውርደት ቀን። አቤት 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 You are free. ወይዘሮ የሺ የምትባል እናት አያለው ዛሬ ፎቶዋን ይዘሽ የመጣሽው እግዚአብሔር አምላክ ከላይዋ ላይ ያለውን ነገር እንዲያነሳ ነው። ትፈታ ብለሽ ነው። ነጻ ትውጣ ብለሽ ነው። አንቺ እዚህ ያለሽ የእግዚአብሔር መልአክ የሺ ጋር ሄዳለው እቺ ልክ ሰዓት አዳነች አለኝ። በትክክል እውነት ራይት ነው። አሁን እዚህ ቆሜ ከአዳነች ላይ ሶስት አጋንንቶች ከላይዋ ላይ የእግዚአብሔር መንፈስ በሰይፍ ሲቆርጣቸው አየሁ። ሃሌሉያ። የዛሬ 15 ቀን የመጣሁት በብዙ ነገር ሆኜ ባለቤቴ ሆስፒታል ገብቶ ተጨንቄን መጣሁ። ፎቶግራፍ ይዤ ሲጸልይ ፎቶግራፉን እንደዚህ ይዤ ቆምኩ። እግዚአብሔር ግን ታምራትን አደረገ። እግዚአብሔር ግን ፈውስን አደረገ። ማንንም ማናገር አይችልም። ልቡን የሚይዙት ዶክተሮቹ ነበሩ። ከሶስት ቀን በኋላ ቤተሰቡን ማናገር ጀመረ። ፈውሷል፣ ድኗል። አሁን እዚህ ጉባኤ ይገኛል። ለጌታ ክብር ስጡ። ሃሌሉያ! እግዚአብሔር ክብር ይሁን። እልልታ ለጌታ። ይኸው ይኸው። እኔ በጣም ግማሽ ፓርቱን ፓራላይዝ አድርጎት አዋሳ አላፊ የሆነ ሆስፒታል አስተኝተውት ነበረ። እዛ ጋር ቁጭ ብዬ ነበር። አጋጣሚ የእግዚአብሔር ሰው እየጸለየ እንደዚህ ስልኬን እንደዚህ አድርጌ እሱ ሲጸልይ እኔ ስልኬን ይዤ ቆሜያለሁ። ጸለየልኝ የእግዚአብሔር ሰው፣ አንቺ እዚህ እያለሽ እግዚአብሔር ቤት ገብቶ ነገርሽን ሁላ ይሰራል አለኝ። እኔም አምኜ ተቀብዬ ሄድኩኝ። ለወቴ ደወለችልኝና ሉባባ ሰማሽ አለች። ምንድን ነው ስላት የእኛ ኢየሱስ እንደዚህ ነው አየሽ አይደለም አለች። ጋሼ በአጠቃላይ እግሩ መሄድ ጀምሯል። እንኳን ሊራመድ ማለት ነው። ከተቀመጠበት እንኳን አይነሳም ነበረ። ቤት ጀምሬ ሳልጨርሰው ቁልፍ ሰብሮ ሰው ገባበትና አንድ ወንድም ደወለልኝና ጠዋት ላይ ሰላም ሄዳለሁ ወደ ደብረ ዘይት አለኝ። አይ እንግዲያውስ ከሄድክ ሰው ፎቶዬን ይዘት ሄዳለ አልኩትኝ። ፎቶዬን ይዞ እንደወጣ የእግዚአብሔር ሰው ተናገረ። ፎቶ ላይ እጁን ዘረጋና ረጨና አሁን ሰላምን ወጥተህ ደውልና ሰላም ሆኖልሻል በላታ አለው። በዚህ ተደወለና ደግሞ ሰላም ነይ ቤትሽን ተቀበይ ሳልሰጥ አልሄድም። ባለቤቴ ለረጅም ጊዜ እግሯ ትታመማለች። ቢያንስ 10 ዓመት ይሆናል። የሆነች ጉርድ ፎቶ ሰጥታኝ ይችን ይዘህ ሄድላት ጸልይልኝ አለች። ፕሮግራሙም የሚለው ዶክሜንት ፎቶ ይዛችሁ ነው የሚለው በቲቪ ተከታትያለሁና ፎቶሽን ይዣለሁ ብዬ መጣሁ። መጥቼ እዛች ክንፍ ላይ ነው የተቀመጥኩት። የእግዚአብሔር ሰው ቀጥ ብሎ እኔ ጋ ነው የመጣው። አንጣ የባለቤትህን ፎቶ፣ ይህ ጭንገፋ ይሰበራል አለ። በዛን ቀን መራመድ ጀመረ፣ እረፍት አገኘች።
መምጣት የማይችሉ የታመሙ ሰዎች ፎቶግራፋቸውን ይዛችሁ መጣችሁ ማጸለይም ይችላሉ። እግዚአብሔር አምላክ በዚህ ድንቅና ታምራትን ያደርጋል። ይህንን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን።